ከጥቅምም ከደሞዝም በላይ ነው ብሎ ስለሚያምን ነው እንጂ የሥራ ቦታ የሚገኘውና የሚቆየው እንዴው በደሞዝና በጥቅማ ጥቅሙ ብቻ ቢሆን ኑሮ እስካሁን ሆስፒታሎችና ጤና ጣቢያዎች ባዳቸውን ይቀዳሉ። የእስራኤል ወዳጅ የኢራን ባላንጣ ትራምፕ ነጩ ቤት ቢገቡ የሁቲያ ማጽያን ላይ ማንን ይዘው ይዘምታሉ? አዲስ አበባን ወይስ አስመራን? አሁን ባለው ወቅታዊ ፖለቲካ ምዕራቡ ከኤርትራ ይልቅ ፍላጎትና ምርጫቸው ወደ ኢትዮጵያ እያዘነበለ ነው። ከቀድሞ አለቆቻቸውም አጋሮቻቸውም የፓርቲው አባላትና ደጋፊዎች ፍጭትና አለፍ ሲልም ከእጩነት እንዲለቁ ሲጠየቁ ሰነባብተዋል። ከብዙ ማመንታት በኋላ ታዲያ ጆ ባይደን ካሜላ ሃሪስን ለመጪው ፕሬዝዳንታዊ ምርጫ እጩ ይሆኑ ዘንድ ፈቃዳቸውን ችረዋቸዋል። እኚህ ሴት ይህ ነው የሚባል ለውጥ ሊያመጡ ስላለመቻላቸው ያስረዳል። ለመሆኑ በጋብቻ ላይ ያስገደው መድፈር ወንጀል ነውን? በጋብቻ ላይ ያስገደው መድፈር ማለት ከሚስት ፈቃድ ውጭ ግብረ ሥጋ መፈጸምን የተመለከተ ነው። በእኛ ሀገር የወንጀል ሕግ በጋብቻ ላይ ያስገደው መድፈር የሚባል የወንጀል ድርጊት የለም። ሰላም ጤና ይስጥልኝ የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን፣ እንደምን ቆይታችኋል? ከሀገሬ ቴሌቪዥን ዕለታዊ ዜናችን ተጀምሯል። ብሩክታዊት አስራት ዜናዎቹን እየመራው አብሬያችሁ ቆያለሁ። ቀዳሚ ወደምናደርገው መረጃችን እናልፋለን። የጤና ባለሙያዎች ለጤናችን መጠበቅ ትልቅ አስተዋጽኦ ያበረክታሉ። በዕለት ከዕለት ስራቸውም በርካቶቻችንን ያስተናግዳሉ። በተለይም ደግሞ ድንገተኛ ክፍል ውስጥ የሚሰሩ የጤና ባለሙያዎች የሰዎች ስቃይ እንዳይቀጥል ብሎም ጤንነታቸው እንዲመለስ ያለሰለሰ ጥረት ያደርጋሉ። የአንድ ድንገተኛ ክፍል የሕክምና ባለሙያ የቀን ውሎ ምን ይመስላል የሚለውን ባልደረባችን ማህሌት አማረ እንዴት አስቃኘናለች። ኢመርጀንሲ ላይ በተለይ ባለሙያዎች አያርፉም፣ አይታችሁታል። ሰው በስነ ስርዓት ቁጭ ብሎ ምግብ መብላት፣ ማረፍ ምናምን የሚባሉት ነገሮች ድንገተኛ ክፍል ላይ ቅንጦት ናቸው። ስራው ባይዘው እንደው ስራ ብቻ አይደለም፣ አንዳንዴ ከሙያው የበለጠ የሂውማኒቲ ስራ ነው፣ የሕሊና ስራ ነው፣ የጤና ስራ ነው። ሰላም፣ እንዴት አደራችሁ? ሞሌ እንዴት ነህ? ስራ እንዴት ነው? ጥሩ ነው። ምን ችግር አለ? ድንገተኛ ክፍል ላይ የሚመጡ ታካሚዎቻችን የአዋቂ ድንገተኛ ክፍል ላይ ከ50 እስከ 60 በቀን ይመጣሉ። እንደምታውቁት ደግሞ ድንገተኛ ክፍላችን የአዋቂ ድንገተኛ ክፍል ብቻ ሳይሆን የህፃናት ድንገተኛ ክፍል አለ፣ የማህፀንና ጽንስ ድንገተኛ ክፍል አለ። እነሱን ስንጨምር በቀን ከ100 በላይ የድንገተኛ ታካሚዎችን እናያለን። አራት ሰዓት ሰባት ቀን ነው የሚገለገለው። ስለዚህ ሁልጊዜም ባለሙያ አለ። እንዲያውም ሐኪሞቻችን ባይዘወይ እኛ ሐኪሞች የምንሰራው ለ24 ሰዓትና ከዛ በላይ ነው። ልክ አንድ ባለሙያ ከመጣ 24 ሰዓት ሰርቶ ለሚቀጥለው ቲም አንድ ኦቨር አድርጎ ወይም አስረክበው ኦልሞስት ወደ 30 ምናምን ሰዓት ሰርቶ ነው የሚወጣው አንድ ሐኪምና። ስለዚህ ዱቲ ሲታደር እንግዲህ ፔሽንቶች ይመጣሉ፣ 24 ሰዓት ነው የሚመጣው። በምንም ሁኔታ ደግሞ ታካሚ አስቀምጠን ታካሚ እኛን እርዳታ እየፈለገ አንተኛም። ስለዚህ 24 ሰዓት እንሰራለን። ኔክስት ደይ ላይ ለሚመጡት ባለሙያዎች አንድ ኦቨር አድርገን ወይም አስረክበን ነው የምንሄደው። እንዳልኩሽ እንግዲህ ቤዱን እንዳየ ነው በጽኑ የታመሙ ታማሚዎችን የምናይበት 8 አልጋ ነው ያለን። እኛ የድንገተኛ ክፍል ማለት ነው 8 ነው ያለ። ከዛ ውስጥ 8ቱም ሞኒተር አላቸው፣ የካርዲያክ ሞኒተር። የመተንፈሻ ማገዣ ግን 2 ብቻ ነው ያለን። በየቀኑ ግን ይህን የመተንፈሻ ማሽን የሚፈልጉ ፔሸንቶች ወይም ታካሚዎች በጣም ብዙ ናቸው። ለዚህ በበቂ ደረጃ አግኝተናል ብለን አናስብም። በተለይ በጽኑ የታከሙ ታማሚዎች የሚያስፈልጋቸው መድኃኒት ብዙ ነው፣ የሚሰራላቸው ላብራቶሪዎች ብዙ ነው፣ የሚያስፈልጋቸው የሕክምና ግብዓት በጣም ብዙ ነው። እንግዲህ ከረንትሊ እሱን ለመቀነስ ሲቪኤችአይ የሚባል ሲስተም እንግዲህ የምታውቂው ከሆነ ተጀምሯል፣ ታውቂያላችሁ። እና አንድ ጊዜ ይገባሉ፣ ከዛ በነፃ ነው የሚታከሙ። ሲቪኤችአይ እንትን ካለ ግን እሱን ኢንከሬጅ ለማድረግ እየሞከርን ነው። እሱ የሌላቸውና እሱ ከቨር የሚያደርገው አክቹዋሊ ሆስፒታል ውስጥ ላለው ነው። ሆስፒታል ውስጥ
የሌሉ መድኃኒቶችን የሌሉ ላብራቶሪ ውጤቶችን ግን ስቲል ያው ውጭ እንዲያሰሩ ውጭ እንዲገዙ እንመክራለን። አሁን ባለው የቤት ክራይ የኑሮ ውድነት እና የተመሳሰሉ ነገሮች አሁን የሚከፈለው የደሞዝ መጠን እና ጥቅማጥቅም በጣም ትንሽ ነው። ያው ብዙ ሰው አገሪቱ ያለችበት ሁኔታ ስለሚያገናዝብ ሙያችን ከጥቅም ከደሞዝም በላይ ነው ብሎ ስለሚያምን ነው እንጂ የሥራ ቦታ የሚገኘውና የሚቆየው እንዲያው በደሞዙና በጥቅማጥቅሙ ብቻ ቢሆን ኖሮ እስካሁን ሆስፒታሎችና ጤና ጣቢያዎች ባዳቸውን ይቀራሉ። በጣም ሞቲቬትድ ነን፣ ሪላክስ ነን። ፔሽንቶቻችን በደንብ ትሪት እንድናደርግ አይደል ምንድን ነው የሚባለው የጤና ሚኒስቴር አንደኛው እንትኑ ትልቁ ዓላማው ኢትዮጵያ ውስጥ ጤናማና የበለጸገች አገር መፍጠር ነው አይደል? ጤናማ ትውልድ መፍጠር ነውና እሱን ጤናማ ትውልድ እንድንፈጥር ከተፈለገ ያው ለጤና ባለሙያዎች የተለየ አቴንሽን የተለየም ባይሆን የሚገባውን አቴንሽን መሰጠት አለበት ብዬ አስባለሁ። ትራምፕ የአሜሪካን ምርጫ የሚያሸንፉ ከሆነ በሁቲ አማጽያን ላይ ቀጥተኛ ጦርነትን ሊከፍቱ ይችላሉ ተብሎ ተጠብቋል። ኤርትራ ሳውዲዎችን ተከትላ አሜሪካ መራሹን ጦርነት የምትቀላቀል ከሆነ ከሁቲዎች ብሎም ከኢራን ጋር ወደ ለየለት ጸብ ልትገባ ትችላለች ተብሎም ተሰክቷል። ከዚህ ቀደም ሳውዲና ዩኤኢን ተከትላ ወቅታናለች ብለው በኤርትራ ቂም የቋጠሩት ሁቲዎች ኤርትራን የመምቻቸው ጊዜ አሁን ነው ያሉ ይመስላሉ። ብስራት መለሰ። በህንድ ውቅያኖስ ግርጌ በቀይ ባህር ራስጌ የተፈጠረው ምስቅልቅል በአመት 1 ትሪሊዮን ዶላር ንግድ የሚቀላጠፍበት መልካ ፖለቲካን አመሳቃቅሎታል። የፕላኔታችን 30 በመቶ ኮንቴነር ከታለመለት ወደብ ለመድረስ በኤደን የከተሙት ነፍጥ አንጋቾችን ፍቃድ ይጠይቃል። ጋዛን ወደ ግዞት ቀይራ በንጹሃን ላይ ከጥያራዎች የእሳት ላንቃ የከፈተችው እስራኤል ከድርጊቷ ካልተቆጠበች በመርከቦቿ ላይ የተከፈቱ የሚሳኤል አፎች አይቆጠብም ብሏል። ይህንን የቀጠናውን ትርምስ ተከትሎ አዲስ የኃይል አሰላለፎችም እየተጠበቁ ናቸው። በየትኛው ሰዓት ምን ሊፈጠር ይችላል ተብሎ በማይገመተው የአፍሪካ ቀንድ ፖለቲካ ላይ የምናያቸው አዳዲስ ጉድኝነቶች አስገራሚም አስደንጋጭም ናቸው። በተለይ የቀንዱ ፖለቲካ ከቅርብ ዓመታት ወዲህ በርካታ ኃይሎችን ማሳተፉ ደግሞ የቀጠናውን የበለጠ አወሳስቦታል። በየመን እየሆነ ባለው ጉዳይ ኤርትራ ከምዕራቡ ጋር ልትሰራ ትችላለች የሚለው ጉዳይ እያነጋገረ ነው። የእስራኤል ወዳጅ የኢራን ባላንጣ ትራምፕ ነጩ ቤት ቢገቡ የሁቲ አማጽያን ላይ ማንን ይዘው ይዘምታሉ? አዲስ አበባን ወይስ አስመራን? አሁን ባለው ወቅታዊ ፖለቲካ ምዕራቡ ከኤርትራ ይልቅ ፍላጎትና ምርጫቸው ወደ ኢትዮጵያ እያዘነበለ ነው። ግን ደግሞ ኤርትራ ከሁቲ አማጽያን ጋር ካላት የጦርነት ልምድ አንጻር ሳውዲን ተከትላ ዳግም ወደ የመን ታቀናለች ተብሎም ተጠብቋል። በኢኮኖሚ ቀውስ፣ በድህነትና በደህንነት ስጋት ለታጠረው ለኢሳያስ አፈወርቂ መንግስት ሰርግና ምላሽ ተደርጎ ሊወሰድም ይችላል። ጤና ይስጥልኝ። ይህ የሀገሬ ትንታኔ ነው። እኔ ደግሞ ብስራት መለሰ ነኝ። አብራችሁኝ ቆዩ። ምዕራባውያን ሀገራት ኤርትራን ግጭትን ወደ ቀጠናው ኤክስፖርት የምታደርግ ብለው ይከሷታል። ኤርትራ በሶማሊያ ከአልሸባብ ጋር ሰርታለች ተብላ ትከሰሳለች። ቀጠናዊ ማህበራት በሆኑት ኢጋድን በመሳሰሉ ተቋማት ውስጥ ህልውናው ማኖርም አልፈቀደችም። ነገር ግን ሌሎች ተንታኞች ምዕራባውያን በጊዜያዊነትም ቢሆን የኤርትራን እገዛ የሚፈልጉበት ጊዜ ላይ የደረሱ ይመስላል ይላሉ። ከዚያ ቀደም ሳውዲ መራሹን ኃይል ተከትለው ወደ የመን የዘመቱት የኤርትራ ወታደሮች ከአማጽያኑ ጋር ብርቱ ጦርነት ማድረጋቸው የሚዘነጋ አይደለም።
ሁቲዎች በኤደን ያደረጉት ያለውን ጥቃት ለኤርትራ ልዩ የዲፕሎማሲ ገድል ይዞላት የመጣም አስመስሎታል። ኤርትራ የሁቲ አማጽያንን እንድትወጋ አሜሪካም አውሮፓን ፈልጓል። ከዚህ ቀደም ሳውዲ መራሹ ኃይል በየመን የቦምብ ናዳ ሲያፈስ የኤርትራ መከላከያ በቀጥታ ከሁቲ አማጽያን ጋር ፍለፊ ገጥሞ በርሳስ ሲተጋተግም ነበር። ካረቡ የጸደይ አብዮት በመለስ ባለው ጊዜ ላይ ቀውስ ያላስተናገደች ኢራን ሻመር እንቅስቃሴዎችን በቀጠናው በመደገፍ የህልውና ስጋት ያጋጠማቸውን ሱኒመር መንግስታትን እንዲወድቁ ከፍተኛ ጫና ስታደርግም ሰንብታለች። ይህን ተከትሎ በኢራቅ የሳዳም ሱኒመር መንግስት ወድቆ ሺያዎች መንበሩን ተቆጣጠሩት። በባህሬን የሺያዎች የቁጥር ብልጫ የሀገሪቱ ነባራዊ እውነታ መሆኑን ተከትሎ ሱኒመሩን መንግስት እንዳይጥሉትም ከፍተኛ ጥንቃቄ ሲደረግ ሰነበተ። በየመን የሁቲ አማጽያን አገሩን ተቆጣጥረው ከኢራን ጋር ወዳጅነትን አበጁ። ይህ ሁኔታ ሳውዲንና ዩኤኢን አላስደሰተም። ወዲያው የመንን ወደ ጭዳነት ወደ ቀየረው ጦርነት ሽግግር አደረጉ። በዚህም የየመን የሁቲ አማጽያን ላይ በተከፈተው ዘመቻ ሳውዲ፣ ባህሬን፣ ዩኤኢ ጦርነቱን ሲመሩት የኤርትራ መንግስት ደግሞ ጦሩን ልኮ አማጽያኑን ተዋግቷል። ሁቲዎች አቅማቸው መዳበሩን ተከትሎ ጥርስ በነከሱበት የኤርትራ መንግስት ላይ የንዋጋ በለው መልእክትን ሰደዋል። ይህ የንዋጋ በለው መልእክት ከዚህ ቀደም በሃኒሽ ደሴቶች ምክንያት ወደ ግጭት ያመሩትን ሀገራቱን አሁን ላይ ካልሻረ የቅርብ ጊዜ ቁርሾ ጋር ተዳምሮ ሁለቱ ኃይሎች ቅራኔያቸው ከፍ ሊል ይችላል የሚለውን ስጋት አሳድሮታል። ነገሩን ያከፈው ደግሞ በቅርቡ የእስራኤል የጦር ሰፈር በዳህላክ ደሴቶች ላይ አለ። እስራኤል የቀይ ባህር ቀጠናን ለመቆጣጠር ይህንን አካባቢ እንደ መንደርደሪያ ትጠቀምበታለች የሚልም ነው። በስፋትም ሲነገር መሰንበቱ ይታወሳል። አሁን ደግሞ በጋዛ ባሉ ፍልስጤማውያን ምክንያት የተቆጡት ሁቲ አማጽያን የእስራኤል ነው ባሉት ነገር ላይ ሁሉ ጥቃትን በመሰንዘር ላይ ይገኛሉ። ወትሮም ቢሆን ከኤርትራ ጋር በአንድ ቦታ ይገባኛል ጥያቄ የተፋጠጡት ሁለቱ ኃይሎች በሌላ በኩል አስመራ የሳውዲ መራሹን ኃይል በመደገፏ ምክንያት ያኮረፉት ሁቲዎች ሀገሪቱ ላይ ጥቃት ሊሰነዝሩ ይችላሉ ተብሎም ተጠብቋል። የአፍሪካ ቀንድ የፕላኔታችን ሀያላን የትኩረት ነጥብ መሆኑን ተከትሎ አንድም ያልተጠበቁ አንድም የኃይል ሚዛንን ለውጥ የሚያዋልዱ ህብረቶች ሊፈጠሩ ይችላሉ። የጆ ባይደን አስተዳደር አሁን ያለውን ኑባሬ ይቀይራሉ ተብሎ አይጠበቅም። ጀብደኛው ትራምፕ ወደ ስልጣን ከመጡ እስራኤልን ተከላክለው ኢራንን ለመምታት ሲሉ በአፍሪካ ቀንድ ቀጠና ከነባር የአሜሪካ ፍላጎት ያፈነገጠ ህብረትን ሊፈጥሩ ይችላሉ ተብሎ ተጠብቋል። ይህ ጥምረት ኤርትራን ሊያካትት ይችላል ይላሉ። እና አሜሪካ የጸረ ሁቲ አማጽያን ጥምረት ብትፈጥር የኢትዮጵያ ድርሻ ምን ይሁን የሚሉ ተንታኞች ምክረ ሀሳባቸውን ይሰነዝራሉ። አንድ የኢትዮጵያ የውጭ ጉዳይ ፖሊሲ ዜጋ ተኮርና የቢዝነስ ዲፕሎማሲ በመሆኑ የዜጎች ደህንነትን ከሚያስጠብቁና የውጭ ንግድን ከሚያሳልጡ ነገሮች ውጭ ያሉ ጉዳዮችን ትክፋ ሲሉ ምክረ ሀሳብን ይሰነዝራሉ። ሲቀጥል በግጭቶች ውስጥ ከአንድ ወገን መሰለፍ አንድም የኢትዮጵያን ነባር ወገንተኛ አለመሆን መርህ የሚጣረስ በመሆኑ፣ ሁለት ውሎ አድሮ እንዲህ አይነት ጥምረት ሀገሪቱን ዋጋ የሚያስከፍል በመሆኑ ወደ ጎን መግፋቱ አዋጭ ነው ይላሉ። በመጪው ህዳር ወር በሚካሄደው የአሜሪካ ፕሬዝዳንታዊ ምርጫ ከሪፐብሊካኑ ዶናልድ ትራምፕ ጋር ለመፎካከር ሲታትሩ የነበሩ ጆ ባይደን ራሳቸውን ከምርጫው አግልለዋል። ከበርካታ ጊዜያት ማመንታት በኋላ ከእጩነት ራሳቸውን ያገለሉት ጆ ባይደን ካማላ ሀሪስ እንዲተኳቸውን ፈቅደዋል። በምክትል ፕሬዝዳንትነት እያገለገሉ የሚገኙት ካማላ ሀሪስ እጩነታቸው በቺካጎ የዴሞክራቶች ምክር ቤት ይሁንታን ካገኘ የሪፐብሊካኑን እጩ ዶናልድ ትራምፕን ለመገዳደር ብርቱ ስራ እንደሚጠብቃቸው እየተነገረ ይገኛል። አስናቀ ማናዬ ጉዳዩም በዝርዝር ተመልክቶታል። ዴሞክራሲያዊ የተሰኘውን ምርጫ ካነበረች ከ250 ዓመታት በላይ ተቆጥረዋል። ጆርጅ ዋሽንግተን የመጀመሪያው የሀገሪቱ ፖለቲካዊ መሐንዲስ ስለመሆናቸው ታሪክ የመዘገበው ነው። አሜሪካ
ጣምራ ምዕት ዓመታትን ተሻግሮ በ81 ዓመቱ ያኔው ምልምል ወታደር፣ የሕግ አዋቂ፣ መምህር፣ ምክትል ፕሬዝዳንት፣ የአሁኑ 46ኛው ፕሬዝዳንት ጆሴፍ ሮቢንቴ ባይደን እጅ ለመውደቅ ተገደደች። ታዲያ ከ2020 ጀምሮ ለአራት ዓመታት በነጩ ቤት በአውራነት የከተሙት አዛውንቱ ሰው ዳግም የዲሞክራቲክ ፓርቲ እጩ ሆነው እንደሚቀጥሉ ሲያስታውቁ ነበር። ከፖለቲካዊ ባላንጣቸው ጋር በተገናኙበት የክርክር መድረክም ይሁን በሌሎች ኩነቶች ላይ የታየባቸው ውስንነት የዓለም መነጋገሪያ ሆኖ ነበር። መዘንጋት፣ የቃላት ግድፈት፣ የአካል አለመታዘዝ የአዛውንቱ ፕሬዝዳንት ልዩ መገለጫቸው ሆነው ታይተዋል። ከቀድሞ አለቆቻቸውም አጋሮቻቸውም የፓርቲው አባላትና ደጋፊዎች ትችትና አለፍ ሲልም ከእጩነት እንዲለቁ ሲጠየቁ ሰነባብተዋል። ከብዙ ማመንታት በኋላ ታዲያ ጆ ባይደን የወቅቱን ምክትል ፕሬዝዳንት ካሜላ ሃሪስን ለመጪው ፕሬዝዳንታዊ ምርጫ እጩ ይሆኑ ዘንድ ፈቃዳቸውን ችረዋቸዋል። በሀገሪቱ ከተከሰቱ ሰሞንኛዎቹ ባሳለፍነው ሳምንት ጆ ባይደን የተወለዱበትና ያደጉበት ፔንስልቫኒያ ሳይቀር ለባላንጣቸው ትራምፕ እጅ መንሳቷ የሚታወስ ሲሆን፣ በዚህ ጊዜ ትራምፕ ከሞት አፋፍ የወጡበት የግድያ ሙከራ ተደርጎባቸዋል። ይህም ክስተት የትራምፕን ደጋፊዎች እንዲጨምር ያደረገ ስለመሆኑ ትንተናዎች አመላካች ናቸው። በባይደን ይሁንታን ያገኙት ሃሪስ ፓርቲያቸው በእርግጥ እጩነቱን የሚያጸድቅላቸው ከሆነ ዴሞክራቲክ ፓርቲ በሪፐብሊካኑ ዶናልድ ትራምፕ ብልጫ የታየበትን የሕዝባዊ አስተያየት ትንተናና ቅድመ ግምት እንደምን ትቀይረው ይሆናል የሚለው የበርካታ መገናኛ ብዙሃንን ትኩረት መሳቡ አልቀረም። ካሜላ ሃሪስ የ59 ዓመት ሴት ስትሆን የኦክላንድ ካሊፎርኒያ ተወላጅ ናት። ከህንዳዊ እናቷ እንዲሁም ከጃማይካዊ አባቷ የተገኙት ካሜላ ሃሪስ የሕግ ምሩቅና ዕውቅናን ያገኙ አቃቢ ሕግ ሆነው ማገልገላቸውንም ግለ ታሪካቸው የሚያሳይ ነው። ይህች ሴት በ2016 ሪፐብሊካኑ ባሸነፈበት ምርጫ በስደተኞች ላይ ትራምፕ ለሚያነሳቸው እና ለሚሰነዝራቸው አስተያየቶችና ፖለቲካዊ አቋሞች ብርቱ ሞጋች መሆናቸውንም መገናኛ ብዙሃን ዘግበውታል። እርግጥ ወይዘሮ ሃሪስ ጥቁርና የመጀመሪያዋ ሴት ምክትል ፕሬዝዳንት መሆናቸውን የሚያመለክተው አልጀዚራ ዳሰሳ ተንታኞችን ዋቢ አድርጎ እኚህ ሴት ይህ ነው የሚባል ለውጥ ሊያመጡ ስላለመቻላቸው ያስረዳል። በካሜላ ሃሪስ ጉዳይ የሀገሪቱ የቀድሞና የወቅቱ መሪዎች የተከፋፈለ አረዳድ ያላቸው መሆኑንም መረጃዎች ያመለክታሉ። ለአብነትም ራሳቸው ጆ ባይደንን ጨምሮ ሂላሪ ክሊንተንና ጆን ኬሪ ደጋፊያቸው ሲሆኑ፣ ባራክ ኦባማ፣ አንቶኒ ብሊንከንና ናንሲ ፔሎሲ በዝምታ ውስጥ ተስተውለዋል። ካሜላ ሃሪስ በምክትልነታቸው ዘመን ከ19 የማይበልጡ ሀገራት ጉዞ ያደረጉ፣ በጆ ባይደን ጽኑ መወደድ ያላቸው፣ ዘረኝነትን የሚኮንኑ፣ ጽንስ ማስወረድን የሚደግፉ እንዲሁም ተመሳሳይ ጾታ ጋብቻ መብት መሆኑን የሚያምኑ ስለመሆናቸው አሶሺየትድ ፕሬስ ዘግቧል። የአመራር አጣብቂኝ ውስጥ ስለመሆኑ የሚነገርለት ዕድሜ ጠገቡ የዴሞክራቲክ ፓርቲ በመጪው ወር በሚያደርገው እጩዎችን የማጽደቅ መርሃ ግብር ካሜላ ሃሪስ ከሌሎች ጋር ፉክክር እንደሚኖራት ይጠበቃል። በተቃራኒው ዶናልድ ትራምፕ በሪፐብሊካኑ ምክር ቤት የእጩነት ድምፅ በቅርቡ ማግኘታቸው የሚታወስ ነው። ሀገር ዜናችን እንደቀጠለ ነው። አሁን ወደ አጫጭር ዜናዎቻችን የምናልፍ ይሆናል። በባህላዊ የማዕድን ምርት ዘርፍ የተሰማሩ ዜጎች መበራከት ለማዕድን ዘርፉ ፈተና ሆኗል ተባለ። በኢትዮጵያ ውስጥ በአጠቃላይ ከአንድ ሚሊዮን በላይ ዜጎች በባህላዊ የወርቅ ማዕድን ምርት እንደተሰማሩ መረጃዎች ይጠቁማሉ። ይህ ደግሞ ዘርፉ እንዳያድግ ማነቆ ፈጥሯል ሲሉ አምራቾች ለሀገራዊ ቴሌቪዥን ተናግረዋል። የማዕድን ዘርፉን በቴክኖሎጂ መደገፍ ባለመቻሉ ኢትዮጵያ ያላትን ሀብት እስካሁን በአግባቡ መጠቀም እንዳትችል ማድረጉን ነው አምራቾቹ የተናገሩት። ግጭትና አለመረጋጋት በማዕድን ልማት ላይ ተጽዕኖ ማሳደሩንም አምራቾቹ ገልጸዋል። በተጨማሪም በዘርፉ ላይ የተማረ የሰው ኃይል በበቂ ሁኔታ አለመኖሩ ዘርፉ የሚጠበቅበትን ያህል የውጭ ምንዛሬ እንዳያስገኝ ማድረጉም ተነግሯል። በትግራይ ክልል እየተካሄደ ያለው የሕግ ማስከበር ሂደት ፖለቲካዊ እሳቤ የለውም ሲሉ የክልሉ ጊዜያዊ አስተዳደር ምክትል ፕሬዝዳንት ጀነራል ታደሰ ወረደ ተናገሩ። በክልሉ የሕግ የበላይነትን ለማረጋገጥ እየተሰራ ነው ያሉት ምክትል ፕሬዝዳንቱ የማዕድን ዘርፉ የተጀመረው የሕግ ማስከበር ሂደት ከሕገ ወጥ የመሬት ወረራና የሰዎች ዝውውር ጋር በተገናኙ እንቅስቃሴዎች ላይም ተጠናክሮ እንደሚቀጥል ገልጸዋል። የክልሉን ጸጥታ ከማስከበር አንጻር እየተከናወነ ያለው ስራ ፖለቲካዊ እሳቤ የሌለ መሆኑን በመረዳት የክልሉ ሕብረተሰብ ድርሻውን በአግባቡ እንዲወጣም ምክትል ፕሬዝዳንቱ ጠይቀዋል።
የተስተካከለ የገንዘብ ፍሰት እንዲኖር ዓለም አቀፉ የፋይናንስ ስርዓት መስተካከል እንዳለበት የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ገለጹ። ሚኒስትሩ ፍትሃዊ የገንዘብ ክፍፍል ሊኖር ይገባልም ሲሉ በአጽንኦት ተናግረዋል። በማደግ ላይ ባሉ ሀገራት ዓለም አቀፍ ችግሮችን ለመቅረፍ፣ ግብርናን ለማሳደግ፣ የአየር ንብረት ለውጥን ለመቋቋም እንዲሁም ዘላቂ እድገት ለማስመዝገብ ፍትሃዊ የገንዘብ ፍሰት ሊኖር እንደሚገባ አምባሳደሩ ጠቁመዋል። የአራተኛው ዓለም አቀፍ የፋይናንስ ልማት ጉባኤ ቅድመ ዝግጅት ስብሰባ በአዲስ አበባ ከተማ እየተካሄደ እንደሚገኝ የኢትዮጵያ ፕሬስ ድርጅት ዘግቧል። የቀድሞውን ፕሬዝዳንት ጆ ማጉፋሊን ሞት ተከትሎ የታንዛኒያ ፕሬዝዳንት የሆኑት ሳሚያ ሱሉሁ ሐሰን የውጭ ጉዳይ ሚኒስትራቸውንና የኢንፎርሜሽን ኮሚኒኬሽን ሚኒስትራቸውን ማሰናባታቸውን ገልጸዋል። ሚኒስትሮቹ የተሰናበቱት ፕሬዝዳንቷ በቀጣይ ለመመረጥ በሚያደርጉት ጉዞ ላይ እንቅፋት ለመፍጠር እያሴሩ እንደሚገኙ ከተወራባቸው በኋላ መሆኑን አናዱሉ ዘግቧል። በተሰናበቱት ኃላፊዎች ምትክ ሌሎች ግለሰቦች መሾማቸው የተጠቆመ ዘገባው ይህ የፕሬዝዳንቷ ውሳኔ ዳግም ከመመረጥ የሚያግዷቸውን ውስጣዊ ፈተናዎች በማስወገድ አስተዳደራቸውን ማጠናከር እንደሚፈልጉ ማሳያ ነው ብሏል። የእስራኤል ጦር በምስራቃዊ ካን ዩኒስ የሚገኙ ፍልስጤማውያን አካባቢያቸውን ለቀው በፍጥነት እንዲወጡ ትዕዛዝ አስተላለፈ። ጦሩ ትዕዛዙን ባስተላለፈበት መልእክቱ በስፍራው ከፍተኛ ወታደራዊ ዘመቻ እንደሚያከናውንና በርካታ ሮኬቶች ሊተኮሱ ስለሚችሉ በስፍራው መቀመጥ ትልቅ አደጋ አለው ብሏል። አካባቢው ከዚህ በፊት ከተለያዩ የጋዛ ስፍራዎች የተፈናቀሉ ፍልስጤማውያን የተጠለሉበትና የሰብአዊ እርዳታዎች የሚከናወኑበት ቦታ ነበር። ጦሩ አሁን ላይ ባስተላለፈው የአካባቢያችሁን ለቃችሁ በአስቸኳይ ውጡ መልእክት የአካባቢው ነዋሪዎች አዲስ ወደ ተዘጋጀው አልማሳዊ የዜጎች መጠለያ ስፍራ እንዲሸሹ መመሪያ ሰጥቷል። 1400 በላይ በረራዎች የተስተጓጎሉበት የቴክኖሎጂ ክል ከ8.5 ሚሊዮን የሚልቁ ኮምፒውተሮችንና የቴክኖሎጂ መሳሪያዎች ማጥቃቱን ማይክሮሶፍት አስታውቋል። አብዛኞቹ ተቋማት ወደ ቀደመ ስራቸው እየተመለሰ ቢሆኑም በአነስተኛ የኮድ ክል ትልቅ ዓለም አቀፍ ቀውስን የሚፈጥሩ መሰል አደጋዎች በድጋሚ እንዳይከሰቱ ማንቂያ ደወል ሊሆን እንደሚገባ ባለሙያዎች እያሳሰቡ ይገኛሉ። ሙሴ ከበደ በቢዝነስ ጥንቅሩ በስፋት የዳሰሰ ጉዳይ ነው። ታላቁ የቴክኖሎጂ ኩባንያ ማይክሮሶፍት ሰሞኑን በተፈጠረው የኢንፎርሜሽን ቴክኖሎጂ ክል ከ8.5 ሚሊዮን የሚልቁ ኮምፒውተሮቹና የቴክኖሎጂ መሳሪያዎቹ እንደተጠቁበት አስታወቀም። በርካታ ዓለም አቀፍ ተቋማት ሰሞኑን በተፈጠረው የኢንፎርሜሽን ቴክኖሎጂ ክል አገልግሎታቸው ተውኩ መቆየቱ ይታወቃል። የአሜሪካ፣ የአውስትራሊያና የአንዳንድ አውሮፓ ሀገራት አየር መንገዶች፣ ሆቴሎች፣ የሚዲያ እንዲሁም የፋይናንስ ተቋማት አገልግሎታቸው ተስተጓጉሎም ነበር። ክራውድ ስትራይክ የተሰኘው ግዙፍ የሳይበር ደህንነት ኩባንያ ማይክሮሶፍትን ጨምሮ ለደንበኞቹ ከለቀቀው የሶፍትዌር ማዘመኛ ጋር ተያይዞ ባጋጠመ የኢንፎርሜሽን ቴክኖሎጂ ክል ነበር የተቋማቱ ስራ ለሰዓታት የተስተጓጎለው። የበረራ መረጃዎችን በሚሰበስበው ፍላይት አዌር መረጃ መሰረት በአሜሪካ ብቻ ከ1400 በላይ የሀገር ውስጥና የውጭ በረራዎች እንደተስተጓጎሉ አስታውቋል። የአሜሪካ ግዙፎቹ ዴልታና ዩናይትድ አየር መንገዶች ደግሞ በክሉ ክፉኛ ተጠቅተዋል። በዚሁ እክል የተነሳ በሀገሪቱ የሚገኙ ድንገተኛ የሕክምና ተቋማት የአስቸኳይ ቀዶ ጥገና ስራዎቻቸውን እስከ ማቋረጥ ደርሰው ነበር ነው የተባለው። በእንግሊዝ፣ እስራኤልና ጀርመን የሚገኙ የጤና አገልግሎት መስጫ ተቋማትም አንዳንድ አገልግሎታቸውን ሰርዘዋል። በህንድ፣ በሆንግ ኮንግ እንዲሁም በዩናይትድ ኪንግደም የሚገኙ ትላልቅ ዓለም አቀፍ አየር መንገዶች ደግሞ አውሮፕላኖቻቸውን ለማሳረፍና በረራዎችን ለማዘግየት ተገደዋል። የብሪታንያ ዕውቁ የሚዲያ ተቋም ስካይ ኒውስም የዚህ ድንገተኛ አደጋ ሌላው ሰለባ ሲሆን ስርጭቱንም ለማቋረጥ ተገደዋል። ይህ በማሻሻል ያጋጠመው አነስተኛ እክል በዓለም ላይ የሚገኙ በሚሊዮን የሚቆጠሩ የማይክሮሶፍት ኮምፒውተሮችን በማጥቃት ነው የዓለም አቀፍ የቴክኖሎጂ ስርዓትን ያስተጓጉለው። በገንዘብ ደረጃ ምን ያህል ጉዳት እንደደረሰ ይፋ ባይደረግም በተለይም ውስብስብ የቴክኖሎጂ ውጤቶችን በሚጠቀመው የበረራው ዘርፍ ከፍተኛ ጉዳት እንደደረሰ ተገልጿል። የኮምፒውተሮቹ ባለቤት ማይክሮሶፍት የደረሰው ጉዳት በታሪክ አስከፊ እንደሆነ ማስታውቋል። ክራውድ ስትራይክ በበኩሉ ከማይክሮሶፍት 365 አገልግሎቶች ማሻሻያ ጋር ያጋጠመው እክል እንጂ በሳይበር ጥቃት ያጋጠመ ስላለመሆኑም ነው እወቁልኝ ያለው። ተቋሙ ስላጋጠመው ችግር በይፋ ይቅርታ የጠየቀ ሲሆን ችግሩን በሚገባ ለይቻለሁ፣ መፍትሄም እየሰጠው ነው ሲልም ደንበኞቹ በትዕግስት እንዲጠባበቁ ተማጽኗል። እስከዚህ አደጋ ድረስ ክላውድ ስትራይክ በዓለማችን ላይ በእጅጉ ከሚታመኑ የሳይበር ደህንነት ስርዓቶች መካከል ተጠቃሽ ነበር። መቀመጫውን ኦስቲን ቴክሳስ ያደረገው ይህ ግዙፍ ተቋም በተለይም ከሩሲያ መረጃ መንታፊዎች የሚቃጡ የሳይበር ጥቃቶችን በማክሸፍ ይታወቃል። በ2020ም የሩሲያ ሀከሮች በራሱ ላይ የሞከሩትን ያልተሳካ የሳይበር ጥቃት እንዲሁ አክሽፏል። ታዲያ እንዲህ የተቋማት የቴክኖሎጂ ስርዓት ሁነኛ ዘብ ነው በሚባልለት ክላውድ ስትራይክ ላይ እክል ማጋጠሙ ነው ጉዳዩን አስገራሚ ያደረገው። በአሁኑ ወቅት አብዛኞቹ ተቋማት ወደ ቀደመ ስራቸው እየተመለሱ ቢሆን
ቢሆንም በአነስተኛ የኮድ እክል ትልቅ ዓለም አቀፍ ቀውስን የሚፈጥሩ መሰል አደጋዎች በድጋሚ እንዳይከሰቱ ማንቂያ ደወል ሊሆን እንደሚገባ ነው የዘርፉ ባለሙያዎች እያሳሰቡ የሚገኙት። በሳይበር ደህንነት ጉምቱ ከሚባሉ ተቋማት መካከል የሚጠቀሰው ክላውድ ስትራይክ የበርካታ ሀገራት አየር መንገዶች፣ ባንኮች፣ ሚዲያዎችና አገልግሎት ሰጪ ተቋማትን ጨምሮ ከ29,000 በላይ ደንበኞች አሉት። እንደ ተቀረው ዓለም በማይክሮሶፍት ላይ እምብዛም ጥገኛ ያልሆነችው ቻይና በዚህ አስከፊ ቴክኖሎጂ እክል ጉዳት ካልደረሰባቸው ሀገራት መካከል ተጠቃሽ ሆናለች። የኛው የኢትዮጵያ አየር መንገድም በመላው ዓለም የተከሰተው ኢንፎርሜሽን ቴክኖሎጂ ስርዓት መቋረጥ በተቋሙ ላይ መስተጓጎል እንዳላስከተለና በረራዎችም በተያዘላቸው ጊዜ እንደተካሄዱ በማህበራዊ ትስስር ገጹ ማስታወቁ ይታወሳል። ትዳር ትልቅ ቤተሰባዊ ተቋም እንደሆነ ይነገራል። በዚህ ተቋም ውስጥም መፈቃቀድና መደማመጥ እንዲኖር ይጠበቃል። ይሁንና ጎልተው ባይሰሙም በትዳር ውስጥ የመደፈር ወንጀሎች የሚፈጸሙባቸው አጋጣሚዎች መኖራቸው ይነገራል። ለመሆኑ የኢትዮጵያ ሕግ በጋብቻ ውስጥ ስለሚፈጸም መደፈር ምን ይላል? ጠበቃው የሚለናለን ተከታትለን እንመለስ። ጤና ይስጥልን፣ አንዳርጌ ካሴ ነኝ። ለመሆኑ በጋብቻ ላይ አስገድዶ መድፈር ወንጀል ነውን? ገና ቃሉን ስትሰሙ ደግሞ በጋብቻ ላይ የምን አስገድዶ መድፈር ነው የሚል ጥያቄ በፍጥነት ወደ አእምሯችሁ ይመላለስ ይሆናል። በተለይ ባሎች ግን ደግሞ ነፃና ገለልተኛ ሆናችሁ ካያችሁት በጋብቻ ላይ አስገድዶ መድፈር አለ ወይስ የለም ወደሚለው ወደ አነሳነው ጥያቄ መሄዳችሁ አይቀርም። በጋብቻ ላይ አስገድዶ መድፈር ማለት ከሚስት ፈቃድ ውጭ ግብረ ስጋ መፈጸምን የተመለከተ ነው። አንዳንድ ሰዎች በጋብቻ ላይ አስገድዶ መድፈር የሚባለው ጽንሰ ሀሳብ ከኢትዮጵያ ባህልና ወግ እንዲሁም አኗኗር ጋር ስለማሄድ ሴት ጋብቻ እንደፈጸመች ለጤናው አደገኛ ካልሆነ በስተቀር ግብረ ስጋ ግንኙነት የማድረግ ግዴታ አለባት የሚለውን ሕግ በመጥቀስ በባልና በሚስት መካከል በጋብቻ ላይ አስገድዶ መድፈር የሚባል ነገር የለም በማለት በጋብቻ ላይ አስገድዶ መድፈርን እውቅና መስጠት በሚመስል መንገድ ይገልጻሉ። ከዚህ ላይ መነሳት ያለበት ጥያቄ ሴት ጋብቻ እንደፈጸመች ለጤናው አደገኛ ካልሆነ በስተቀር ግብረ ስጋ ግንኙነት የማድረግ ግዴታ አለበት ሲባል ተገዳ መፈጸም አለበት ለማለት አይደለም። በጋብቻ ላይ ተገዶ የመድፈር ችግሮች ለጥናትም ሆነ ቅሬታ ለማቅረብ ስለማይመቹ ድምፃቸውን አጥፍተው ቤት ችሏቸው እንጂ በሴቶች ላይ ቀላል የማይባል የአካልም ሆነ የስነ ልቦና ጉዳት እያመጡ ስለመሆኑ የሚያሳዩ በርካታ ፍንጮችና ጩኸቶች አሉ። የሴቶች መብት ሁለንተናዊ መሆን አለበት በሚል የሚያቀነቅኑ ሰብአዊ መብት ተሟጋቾች በጋብቻ ላይም ቢሆን አስገድዶ መድፈር የወንጀል ድርጊት መሆኑን የሚገልጽ ሕግ መውጣት አለበት ሲሉ አጥብቀው ይሞግታሉ። በእኛ ሀገር የወንጀል ሕግ በጋብቻ ላይ አስገድዶ መድፈር የሚባል የወንጀል ድርጊት የለም። ያለ ፈቃድ በሚደረገው የግብረ ስጋ ግንኙነት ጉዳት ሲደርስ የአካል ጉዳት የወንጀል ድርጊት በሚስተናገድበት ሁናቴ ይስተናገዳል የሚል አቋም አለው። ጥናቶች እንደሚያሳዩት በዓለም 150 የሚሆኑ ሀገራት በአንድም በሌላ በጋብቻ ላይ አስገድዶ መድፈር ወንጀል መሆኑን በሕጋቸው ሽፋን በመስጠት የሴቶችን መብት ሁሉን አቀፍ እንዲሆን በማድረግ ከሚደርስባቸው የአካልና የስነ ልቦና ጉዳት እየጠበቋቸው ይገኛሉ። በ2006 እንደ አውሮፓውያን አቆጣጠር አንድ የሴቶች መብት ተቆርቋሪ ድርጅት የወቅቱ የተባበሩት መንግስታት ሊቀመንበር በተገኙበት ዓለም አቀፋዊ ውይይት ላይ ሀገራት ከጋብቻ አስገድዶ መድፈር ጋር ተያይዞ ያላቸውን ስርዓት ህግ በሚዳሰስበት ወቅት የኢትዮጵያን የወንጀል ህግ በጋብቻ ላይ አስገድዶ መድፈር የሚባል የወንጀል ድርጊት አለመኖሩን መነሻ በማድረግ በጋብቻ ላይ አስገድዶ መድፈርን በህግ የፈቀደች ሀገር በማለት ኢትዮጵያን ወቅሰዋታል። የሴቶች መብቶችን በሚመለከት የሚሟገቱ ሰብአዊ መብት ድርጅቶች በሀገራችን የሚገኙ የመብት ተቆርቋሪ ድርጅቶች እና ባለሙያዎች በጋብቻ ላይ አስገድዶ መድፈር የወንጀል ድርጊት እንዲሆን መታገልና መጠየቅ ያስፈልጋል። አመሰግናለሁ። ኢትዮጵያ ጥበብ የሚስተዋልባቸውና የሚደነቅ የህይወት ፍልስፍናን የሚያራምዱ በርካታ ባህሎች አሏት። ከአራቱ ማዕዘን ከሚገኙ ሀገራት ውስጥም በደቡብ ኢትዮጵያ የኦሞ ወንዝ ተፋሰስን ተከትለው ህይወታቸውን የመሰረቱ ማህበረሰቦች በስፋት ይወሳሉ። ከእነዚህ ባህሎች መካከል የካሮ ማህበረሰብ ተጠቃሽ ነው። የዚህ ማህበረሰብ አባላት ሰውነታቸውን በሚያስጌጡበት ጥበብ በተለየ ይታወቃሉ። በማህበረሰቡ አስገራሚ አኗኗር ዙሪያ ደስታ ወልደ መስቀል እንዲህ ታወጋናለች። ካሮ በኢትዮጵያ የኦሞን ወንዝ ተፋሰስ ተከትለው ህይወታቸውን ከመሰረቱት ማህበረሰቦች መካከል አንዱ ናቸው።
የኦሞ ወንዝ ሞልቶ ሲፈስ በሚፈጥርላቸው ለም መሬት በመጠቀም አርሰው እንደ በቆሎ፣ ማሽላ፣ ባቄላና የመሳሰሉ እህሎችን አመርተው ይበላሉ። የካሮ ማህበረሰብ ከሐመር፣ በና፣ በሻዳ፣ ኛንጋቶምና ሙርሲን ከመሳሰሉት ማህበረሰቦች ጋር ጉርብትና አላቸው። በተለይ ከሐመሮች ጋር በቋንቋም ሳይቀር ይቀራረባሉ። አብረው የጋራ ገበያም አላቸው። ይሁን እንጂ በተቻላቸው መጠን ከጎረቤት ማህበረሰብ ጋር ላለመጋባት ይጥራሉ። ይህንን የምናደርገውም ዘራችን እንዳይበረስ ነው ይላሉ። ካሮች ከሐመሮች ጋር ተቀራራቢ ቋንቋ ከመናገራቸውን ባሻገር በአያት ቅድመ አያቶቻቸው ታሪክም ተቀራራቢነት አላቸው። በባህልም ቢሆን ብዙ ተመሳሳይ ነገሮችን ይጋራሉ። ካሮች በተለይ የሚታወቁት ሰውነታቸውን በሚያስጌጡበት ጥበብ ነው። በአካባቢያቸው በሚያገኟቸው የተለያዩ ቀለም ካላቸው ድንጋዮች እና ማዕድናት በመጠቀም ፊትና የተቀረ ሰውነታቸውን በተለያዩ ቅርጾች ያስውባሉ። ይህ የሰውነት ማስዋብ ሴቶችም ወንዶችም የሚያደርጉት ሲሆን አንዱ የአንዱን ትኩረት ለመሳብ ይጠቀሙበታል። ቅርጾቹ ከቀላል እስከ ውስብስብ መስመሮች የሚካተቱባቸውም ጥበቦች ናቸው። በተለይ የካሮ ሴቶች ለውበታቸው የተለየ ቦታ ይሰጣሉ። አንዷ አንዷን በልጣ ለመታየትም ከፍተኛ ጥረት ታደርጋለች። በተለያዩ ቀለማት ከመዋብም በተጨማሪ ሴቶቹ በሆዳቸው፣ በጀርባቸውና በደረታቸው ላይ ውስብስብ ቅርጽ ያላቸውን ንቅሳቶች ይነቀሳሉ። በካሮ ወንዶች ሰውነት ላይ ንቅሳቶች ቢታዩም የሚነቀሱበት ምክንያት ከሴቶቹ እጅጉን የተለየ ነው። የወንዶቹ ንቅሳት ከውበት ይልቅ የጀግንነት መገለጫ ነው። የካሮ ወንድ ከተቀናቃይ ማህበረሰብ ጠላት ሲገድል ወይም አንድ አደገኛ አውሬ ሲገድል ጀግንነቱን ለማሳየት በሰውነቱ ላይ ንቅሳት ይነቀሳል። ካሮዎች ከሐመሮች ከሚጋሩት ባህል አንዱ በእድሜ ዘመን ሽግግር ላይ በሬ የመዝለል ባህል ነው። አንድ የካሮ ጎረምሳ የልጅነት የእድሜ ውደቱን አጠናቆ ሙሉ ሰው ለመሆን በተደረደሩ ኮርማዎች ላይ ሳይደናቀፍ 6 ጊዜ እየተመላለሰ መዝለል ይጠበቅበታል። ይህንን ስርዓት በተገቢው መንገድ ያለፈ የካሮ ወጣት ሚስት የማግባት ፍቃድም ያገኛል። ይሁንና ያላገቡ ታላላቅ ወንድሞች ካሉት እነሱ እስኪያገቡ እንዲጠብቅም ባህሉ ያስገድደዋል። የካሮ ማህበረሰብ አባላት በአብዛኛው የባህላዊ እምነታቸው ተከታይ ሲሆኑ ጥቂቶቹ የክርስትና እምነትም ተከታዮች ናቸው።